ذا ايرزنت ماجنتيك فيلدز የሚለው እናያለን ماجنتيك بروبرتيز اوف ماتر የእቃዎች ማግኔቲክ ባህሪያቸው ምን ይመስላል we use the term magnetism to describe how the atoms of materials respond to a magnetic field ማግኔቲዝም የሚለው ተርም የምንጠቀመው ወደ ማግኔቲክ ፊልድ ሲቀርቡ የተለያዩ ማቴሪያሎች ማግኔቲክ ፊልድ ወዳለበት አከባቢ በሚቀርቡበት ጊዜ ምን አይነት ባህሪ ያሳያሉ አንድ ማቴሪያል እዚህ ማግኔቲክ ፊልድ ባለበት አከባቢ በሚቀርቡበት ጊዜ ምን አይነት ባህሪ ነው የሚያሳየው ያን ዲስክራይብ ለማድረግ የምንጠቀመው ወርድ ወይንም ተርም ነው ማግኔቲዝም ዳያማግኔቲዝም is a property of all materials ዳያማግኔቲዝም ሁሉም እቃዎች በሚባል መልኩ ባህሪያቸው ነው property ነው it is a tendency of a material to oppose an applied magnetic field apply የሆነውን magnetic field የመቃረን ባህሪ oppose የማድረግ የመቃረን ባህሪ ነው ዳያማግኔቲዝም magnetic field apply ሲደረግ እዛ object አጠገብ ይቃረኑታል ማለት ነው some materials will however reinforce a magnetic field because they have unpaired electrons አንዳንድ ማቴሪያሎች ደግሞ ማግኔቲክ ፊልድ ጎልቶ ይታያል ለምን unpaired electrons ስላሉ paired electron እና unpaired ሙሉ paired ከሆነ ብዙ ማግኔቲክ ባህሪ ላይታይ ይችላል ማግኔቲክ ፊልድ ጎልቶ ላይታይ ይችላል unpaired ሲሆኑ ግን ጎልቶ ይታያል እና which will tend to align themselves in the same direction as the applied magnetic field እና applied በሆነው magnetic field ምን ያደርጋሉ እነዛ ማቴሪያሎች directionቸውን በተመሳሳይ በዛ መንገድ ያደርጋሉ applied በሆነው magnetic field applied ሲደረግ ራሳቸውን ከዛ magnetic field ጋር በተመሳሳይ አቅጣጫ አላይን ያደርጋሉ ያስተካክላሉ ማለት ነው these are known as paramagnetic materials እነዚህ ማቴሪያሎች paramagnetic ይባላሉ ራሳቸውን ከአፕላይድ ከሆነ ማግኔቲክ ፊልድ ጋር ፓራሌል የሚያደርጉ ስለዚህ ዳያማግኔቲዝም the tendency of a material to oppose an applied magnetic field apply ያደረግነው magnetic field የመቃረን ባህሪ ነው ፓራማግኔቲክ ደግሞ የማቴሪያል ሀብ አምፔርድ ኤሌክትሮንስ እዚህ ጋር ምን አለ አምፔርድ ኤሌክትሮንስ አሉ እና እነዚህ አምፔርድ የሆኑ ኤሌክትሮን ምን ያደርጋሉ which tend to align themselves in the same direction as the applied magnetic field thus reinforcing it ያጎላሉ ማለት ነው ይሄ ማግኔቲክ ፊልድ እና ራሳቸውን አላይን ያደርጋሉ አፕላይ ከሆነው ከማግኔቲክ ፊልድ ጋር በዛ ዳይሬክሽን ራሳቸውን አላይን ያደርጋሉ እና ampere electrons አሏቸው እነዚህ reinforce the magnetic field እና ሌላ ferromagnetic materials የሚባሉ ደግሞ አሉ ferromagnetic materials have ampere electrons እነዚህም ampere electrons አሏቸው in addition to the tendency of these electrons to align themselves in the same direction as an applied magnetic field ከፓራማግኔቲክ ባህሪ በተጨማሪ ፓራማግኔቲኮች ራሳቸውን አላይን ያደርጋሉ በዛ ዳይሬክሽን ብለናል ከዚህ በተጨማሪ ፌሮማግኔቲክ ማቴሪያል ይሄን ባህሪ ያላቸው ከዚህ በተጨማሪ ምን ያደርጋሉ they also align themselves so that they are parallel to each other እርስ በርሳቸው ፓራሌል ለመሆን አሁን የማግኔቲክ ፊልድ የተለቀቀው ማግኔቲክ ፊልድ አለ በዛ ከዛ አቅጣጫ ጋር ራሳቸውን ማስተካከል ብቻ ሳይሆን እርስ በርሳቸውም ፓራሌል ይሆናሉ እርስ በርሳቸው አንዱ ላይን ለሌላው ላይን እዚህ ጋር ስታዩን ይሄኛው ላይን ለዚህኛው ፓራሌል አይደለም ፓራማግኔቲክ ላይ ፌሮማግኔቲክ ላይ ግን ፓራሌል ይሆናሉ እርስ በርሳቸው እነዛ ላይኖችና this means that even when the applied field is removed the electrons in the material maintain a parallel orientation ያ ማለት ማለት ነው እዚህ ጋር applied በዚህ ምክንያት ነው አይደል applied የሆነ magnetic field አለ ከሱ ጋር ነው አቅጣጫቸውን ያስተካከሉት ይሄን applied ያደረጋችሁትን ብታጠፉት እንኳን ወይንም ይሄን applied ያደረግነው magnetic field ብናጠፋው እንኳን
الاين يارغوبت لاي يقويالو معناتنا بارالل اندهونو زاغار دايركشناتشون باستكاكلوبت الاين بادرغوبت يقويالو مينتين اندارغو يقويالو انا اكزامبلز اوف فيرومغنيتيك ماتيريالز ار نيكيل ايرن كوبالت اند زيرالويز انزي ماتيريالوچ فيرومغنيتيك ماتيريالز يبالالو ان نيكيل نايرن ان كوبالت ان كنسو يتسرو انسو تقلقلو باچو يتسرو allo ينسو allois ان بتجماري ماون دايماغنيتيك ان بارامغنيتيك ماتيريال بمنلبت غزي دايماغنيتيك ماتيريال يميبالوت ان ما ناتشو paired electron نو يالاچو الكتروناچون بمنايبت غزي paired electrons ناتشو يالاچو دايماغنيتيك ماتيريال سيمنلاچو paramagnetic signal demo ampere electron allacho material chemnalacho demo ampere electrons allacho lemisale diamagnetic magnesium en binnos ye magnesium configuration sensara magnesium 12 no 1s square 2s square 2p 6 አስሮነ 3s ስኩዌር እና ተመልከቱ የዚህን ስዕል ብሰሩ s ኦርቢታል ላይ ስንት ነው 2 ነው የሚቀበለው pair የመጀመሪያው ሁለተኛው s እንደዛ 2 ነው የሚቀበለው ከዛ p 6 p ላይ ስንት ኦርቢታሎች ናቸው ያሉት 1 2 3 ኦርቢታሎች ናቸው 3ቱም ላይ 2 2 ሲገባ 6 يورا كذا 3ኛው ميس አለ 3s ስኩዌር s ላይ 2 ነው የሚገቡት ስለዚህ sorry s ላይ 1 ኦርቢታል ነው ያለው 2 ሳይሆን 1 ኦርቢታል ነው ያለው s ላይ 1 ኦርቢታል ላይ 2 ኤሌክትሮኖች አሁን እዚህ ጋር አምፔር ዲዮነ ኤሌክትሮን አለ የለም 1s ስኩዌር 2s ላይ 2p ላይ 3s ላይ ሁሉም ላይ paired paired ነው ስለዚህ እንደዚህ paired electrons የሚኖራቸው diamagnetic property ነው የሚኖራቸው ነገር ግን unpaired electron ሲኖራቸው ለምሳሌ aluminium እንወስድ aluminium 13 ነው configuration 1s square 2s square 2p6 3s square 3p1 እናስ ከዚህ ስታዩ paired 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 ይሆናልና 3p ላይ 1 ይሆናል እና 3p1 ስንል p ላይ ስንት ኦርቢታሎች ናቸው ያሉት 3 ኦርቢታሎች ከ3ቱ ማን ነው 1 ነው ስለዚህ ያያችሁ አምፔርድ የሆነ ኤሌክትሮን አለ ማለት ነው አምፔርድ የሆነ ኤሌክትሮን ሲኖረው ፓራማግኔቲክ ፕሮፐርቲ ይኖረዋል እና ኒኬልን በመትወስዱበት ጊዜ ኒኬል 28 ነው አቶሚክ ነምበሩ እስኪ ሰሩት ይሄ ዳያማግኔቲክ ነው ወይስ ፓራማግኔቲክ ነው ያው ኮንፊግሬሽኑን ስንሰራ 1s ስኩዌር 2s ስኩዌር 2p6 10 ሆነ 3s ስኩዌር 3p6 4s ስኩዌር 20 ሆነ 3d 8 ስለዚህ d ላይ ስንት ነው ማለት ነው ዲ ኦርቢታል ላይ ዲ አምስት ኦርቢታል ነው ያለው 3 4 5 ከአምስቱ 8ቱ ነው ፔርድ የሆነው ተመልከቱ 1 መጀመሪያ 2 3 4 5 ከገባ በኋላ 6 7 8 2 አምፔር ዳለ አምፔርድ ካለ ምን ይሆናል ፓራማግኔቲክ ማቴሪያል ይሆናል በዚህ ነው ፓራማግኔቲክ እና diamagnetic emilon yemnayo the causes of earth's magnetism maret magnetic bahari allat awun compass bemnaybet gize ye compass needle tisballach adal maret wede geographic wede maret geographic north pole no yemtsabona maret inde tilik magnet tikotterallach raso እንን በቤታችሁ መሞከር ትችላላችሁ አንድ መርፌ ተወስዱና ከማግኔት ጋር አሽታችሁ ያንን መርፌ በ
የሆነ ቃ ሰፋ ባለ ቃ በባልዲ ሊሆን ይችላል በሰፋ ውሃ ሙሉና ውሃ ከሞላችሁ በኋላ ይሄን ያሻችሁት መርፌ በቆርኪ አይነት ነገር ላይ አስቀምጣችሁ ውሃው ላይ አንሳፉት እስኪ ስታንሳፉት ይዞራል ወደ መሬት ኖርዝ ሳውዝ ፖል ይዞራል ወደ ኖርዝ ሳውዝ ያቺ መርፌ ቀስቷ ትዞራለች ወደ መሬት ኖርዝ አቅጣጫ ተቃራኒው ሳውዝን ያሳያል ማለት ነው በቀላሉ ኮምፓስ መስራት ትችላላችሁ እና መሬት እንደ አንድ ትልቅ ሂዩጅ ማግኔት ነው የምትታየው ዘ ኤርዝ ካን ቢ ታውት ኦፍ አስ ኤ ሂዩጅ ማግኔት እና ዘ ጂኦግራፊክ ኖርዝ ፖል ኢዝ ዘ ሳውዝ ፖል ኦፍ ዘ ማግኔት ኤንድ ዘ ጂኦግራፊክ ሳውዝ ፖል ኢዝ ዘ ኖርዝ ፖል ኦፍ ዘ ማግኔት መሬት ላይ አሁን ሳውዝ ፖል የሚባለው ማግኔት እንደ ማግኔት ስትታይ ማግኔት ላይ ኖርዝን ነው የሚያሳየው ማግኔቱ ማለት ነው ጂኦግራፊክ ኖርዝ የሚባለው ደግሞ ሳውዝን ነው እንደ ሳውዝ ነው የሚቆጠረው እንደ ማግኔቱ ሳውዝ የማግኔቱ ሳውዝ እንደ ጂኦግራፊክ ኖርዝ ፖል ስለዚህ ያው ደቡብ የምንለው በማግኔቱ ኖርዝ ነው ሰሜን የምንለው ደግሞ ሳውዝ ነው Hence the needle on a compass will be attracted to the geographic north pole. Needle ወዴት ነው የሚሳበው? በኒድል ኮምፓስ ላይ ያለው ቀስቱ ወደ geographic north pole ነው የሚሳበው። ስለዚህ solid geographic north pole ወደዚህ ነው ወደዚህ አቅጣጫ እዚህ ጋር እንደምታዩት ቀስቱ እንደዚህ ወደ ጂኦግራፊክ የትም ብታረጉት ኒድሉ ወደ ጂኦግራፊክ ኖርዝ ፖል ነው የሚሳበው በማግኔት ሲሆን ሳውዝ እዚህ ጋር ጂኦግራፊክ ኖርዝ ፖል እንደ ማግኔቱ ሳውዝ ጂኦግራፊክ ሳውዝ ፖል ደግሞ እንደ ማግኔቱ ኖርዝ ነው የሚታየው There is no simple answer to the question where does the earth's magnetism come from? ከየት ነው ይሄ የመሬት ማግኔቲዝም የመጣው የሚለውን ጥያቄ ለመመለስ ቀለል ያለ ምላሽ የለም እስካሁን የተገኘለት እና ኢንግሪርቴን ዩለርን ዛት ማግኔቲክ ፊልድስ ሰራውንድ ኤሌክትሪክ ካረንት በአስረኛ ክፍል ማግኔቲክ ፊልድ በዙሪያቸው ምን ይኖራል ኤሌክትሪክ ካረንት ይኖራል ያ ማለት ማግኔቲክ ፊልድ ካለ የሆነ ኦብጀክት ላይ ኤሌክትሪክ ካረንት ሊፈጠር ይችላል አሁን እንደዚህ ማግኔቲክ ፊልድ ወዳለበት አንድ ሽቦ ብታስጠጉ ውስጡ ላይ ያለው ካረንቶች ያው ካረንት ይኖራል ሽቦ ውስጥ ማለት ኤሌክትሮን ወይንም ቻርጆች አሉ እነዛ ቻርጆች ምን ያደርጋሉ ሙቭ ያደርጋሉ ይሄ ማግኔቲክ ፊልድ ወደዚህ ወደ ሽቦ በሚጠጋው ወደ ሆነ ሰርኪዩት በሚጠጋበት ጊዜ ውስጥ ያሉት ኤሌክትሮኖች ፍላው ያደርጋሉ ያ ነው ካረንት ፍላው ሲንቀሳቀሱ ስለዚህ ካረንት ይፈጠራል ማለት ነው በምን ዙሪያ በማግኔቲክ ፊልድ ዙሪያ እንዲሁም ተቃራኒውም እንደዛ ነው የሆነ ሽቦ ወይንም ኤሌክትሪክ የኤሌክትሪክ ሽቦ ስለዳችሁ ያ ኤሌክትሪክ ሽቦ ውስጥ ካረንት ካለ ወይንም ኤሌክትሮን ሲተላለፍ በዙሪያው ምን ይፈጠራል ማግኔቲክ ፊልድ እንደሚፈጠር አውርተናል ይሄን ቼክ ለማድረግ የመብራት ሽቦ አጠገብ ኮምፓስ ስለዳችሁ አስቀምጡ የመብራት ሽቦ አጠገብ ኮምፓስ ኒድል ስለዳችሁ ስታስቀምጡ አቅጣጫውን ዲፍሌክትድ ይሆናል በዙሪያው ምን እየተፈጠረ ነው ማለት ነው ማግኔቲክ ፊልድ አለ ማለት ነው ማግኔቲክ ፊልድ ካረንትን ይፈጥራል እንዲሁም ፍላው ኦፍ ካረንትም ማግኔቲክ ፊልድን ይፈጥራል ስለዚህ ዊ ካን ፎርም ኤ ቲዮሪ ዛት ሰርኩሌቲንግ ኤሌክትሪክ ካረንትስ ኢን ዘ ሞልተን iron core of the earth produce the magnetic field አሁን የመሬት ማግኔቲዝም ከየት መጣ ለሚለው መልስ ምናልባት መሬት ውስጥ ያለው molten iron core ወይንም የቀለጠ iron የቀለጠ ብረት circulate በሚያደርግበት ጊዜ መሬት ውስጥ ያው የመሬት core ፈሳሽ እንደሆነ እናውቃለን በጣም hot ነው ፈሳሽ ነው እና ውስጥ ላይ ሰርኩሌት ሲያደርግ ሲንቀሳቀስ እዚህ ጋር ካረንት ፍላው ሲያደርግ ሽቦ ላይ ካረንት ፍላው ሲያደርግ ምን ሆነ በዙሪያው ማግኔቲክ ፊልድ ተፈጠረ እና እዚህም ሰርኩሌት ሲያደርግ ምን ሊፈጠር ይችላል ማግኔቲክ ፊልድ ሊፈጠር ይችላል ነው
من البات كزانو يمتو magnetic field لنا. We don't know how this dynamo effect works in detail, but the rotation of the earth plays a part in generating the current that are presumed to be source of the magnetic field لنا. እንዴት እንደሚፈጠር እርግጠኞች አይደለንም አሁን እዚህ ጋር ማግኔቲክ ፊልዱ እንዴት እንደሚፈጠር ሹር የሆነ ቲዮሪ የለም ግን የመሬት መዞር አሁን እዚህ ጋር ሞልተን የሆነ አይረን ኮር አለ የመሬት መዞር ያ አይረን ኮር እንዲንቀሳቀስ ያደርገዋል ሲንቀሳቀስ ደግሞ ያ ካረንት ሲንቀሳቀስ ማግኔቲክ ፊልድ ይፈጠራል የማግኔቲክ ፊልድ መፈጠሩ ነው የመሬትን ማግኔቲዝም ዲፋይን ሊያደርግ የሚችለው ማለት ነው እንደዚህ ተብሎ ነው የሚታሰበው so a lodestone ወይንም lodestone is a naturally magnetized piece of the mineral magnetite በተፈጥሮ ማግኔታይዝድ የሆኑ ኦብጀክቶች አሉ እንደዛ ናቹራሊ ማግኔታይዝድ የሆኑ ሚነራሎች ሎድስቶን ይባላሉና they are naturally occurring magnets that attracts piece of iron ብረትን የሚስቡ በተፈጥሮ ያሉ ማግኔቶች ናቸው እነዚህ ሎድስቶን ancient people first discovered the property of magnetism in lodestone በዚህ ነው የማግኔቲዝምን ባህሪ የድሮ የጥንት ሰዎች ያገኙት በሎድስቶን the earliest written reference to magnetism occurs in a book from the 4th century BCE in ancient China. የመጀመሪያው ስለ ማግኔቲዝም የተጻፈው መጽሐፍ የተገኘው በ4ኛው ክፍለ ዘመን በጥንት ቻይና ነውና pieces of lodestone suspended to the curtain where the first magnetic compass and their importance to early navigation is indicated the name lodestone. አሁን አቅጣጫን ማወቅ የመሬትን ኖርዝ ሳውስ ፖል ማወቅ ወሳኝ ነው በተለይ በመርከብ ለሚጓዙ ሰዎች ኮምፓስ ወሳኝ ነውና ለተለያዩ ሰዎች ለማናችንም አቅጣጫ ወሳኝ ነውና ይሄንን ይጠቀሙ ነበር ሎድስቶን ናቹራሊ ኦከር ያረገ ማግኔት አሁን እዚህ ጋር ኤርዝ ራሷ ናቹራሊ ኦከር ያደረገች ማግኔት ነው በተፈጥሮ ያለች እና የሆነ ኦብጀክት ወይንም የሆነ አይረን መሳብ የሚችል ኦብጀክት ነው ሎድስቶን የሚባለው እና ስሙ ምንድነው in middle english means horse stone or leading stone መሪ ድንጋይ እንደማለት ነው ወይንም የማዕዘን ድንጋይ እንደማለት ነው ሎድስቶን ማለት ቀጥታ ትርጉም the properties of magnets and the dry compass were discovered in 1282 by a yemeni physicist astronomer and geographer al ashraf ye magnet bahari lemejemeria gize tetannaw ndiyum ye compass bahari dry compass be uha be minamin sayhon normal dry compass am yemenetekemo derek compass leloch mintnochin yemayfelik compass lemejemeria gize discovered yetederego be yemenu physicist geographer እና astronomer al ashraf በሚባል ሰው ነው explain the difference between the magnetic paramagnetic and ferromagnetic materials ይላል አውረተናል all materials are diamagnetic ብሎ ይጀምራል diamagnetism ምንድነው the tendency of a material to oppose an applied magnetic field apply የተደረገ magnetic field oppose የማድረግ ባህሪ ነው paramagnetic materials ደግሞ unpaired electrons አሏቸው that will tend to align themselves in the same direction as the applied magnetic field so they reinforce the field አውርተናል ferromagnetic materials እንደ paramagnetic materialም unpaired electrons አላቸው በዚህ ኬዝ ግን ምንድነው ኤሌክትሮኖቹ እነዛ አምፔርድ የሆኑ ኤሌክትሮኖች ምን ያረጋሉ አላይን ዊዝ ዘ ፊልድ ኤንድ ፓራሌል ቱ ኢች አዘር በፊልዱ አቅጣጫ ራሳቸውን ያስተካክላሉ ለእርስ በርሳቸውም ደግሞ ፓራሌል ናቸው በተጨማሪ ማለት ነው this means even when the applied field is removed the electrons in the material maintain a parallel orientation
apply የተደረገው ያ magnetic field remove ቢደረግ እንኳን የያዙበትን ቦታ አይለቁም maintain እንዳርቁ መቆየት ይችላሉ። እሺ ስለ earth magnetism ያለውን theory explain አድርግ outline አድርግ ይላል ሁለተኛው ላይ። ስለ earth theory there is a theory that circulating electric current ብለን ነው ያወራነው ወይንም molten core of the earth produce the magnetic field. magnetic field ነው የሚፈጠረው earth ውስጥ ያለው iron የቀለጠው የiron core ፍላው በሚያደርግበት ጊዜ በሚንቀሳቀስበት ጊዜ እንዴት ፍላው ያደርጋል? የሮቴሽን ኦፍ ኤርዝ የመሬት መሽከርከር ይሄንን ካረንት ጀነሬት ያደርጋል ተብሎ ይታሰባል። ካረንት ጀነሬት ሲሆን ደግሞ የማግኔቲክ ፊልድ ምንጭ ነው ተብሎ ይታሰባል።